كنيت أدبك أيت ما تيد عار اللهم زنبل عارو ريوم بنات بكا تفاتني بفكر النفتو أون أنت هني مت لان تملس متر عار اللهم بكا اللي بيني شجر ترى دنيا ناتوين سامال يزي سفر سو يان داندو لني قبري قبرة أنت من سلون كانوا ممر تمت أت أنيونك قطعتك قطعت كرزيو أكلت؟ ود جالو مالتي أفكر جالو. عند زينة توندكو كان دي ميلين آن دنامي كينيا. لما هو من دنامي سراو. كزيش تجلي عن عين هناسا. يالب بقديلو. أقولش كين يمر راعي صوناتشو. شابلاو نمرت إلى كلش. الناتي ما باتي موتوال. لبيت سوتشي بتشيني الجلي. منو بنورني نكثين براي بعد الركض. إيه اللي هذا الجيم يشلو عطوت سفينتشو. بتأم كونو ميسفر الرا. لمن لك تسوقي سويو بتام تشكاين سوون كلهم ناتشي ميفرو منو تشغرال قوي ما نم يبال سوو كتمو وسط اندزي امباغنن هونو ينور يالو منو اي سويا فلا دي منو عالم لاي ني بتشان نجنان نيال عافين زكا بمن قديك حقين يوغن ولتنا دراسة أم من؟ من دلا؟ انديت عندي سواتك كانت لالك لتزوم مساري تتكت أنا أنشل ما أجنان يتي تفترش دلينات. عندي تاين الطرول جمسلش. سارقتشوني أبراهام من أي ساري أدركلك. كينا منون أنا؟ أنا تنقل راس نستاك. لما جمر يا جزيس يسق أربع أنشل. بتجهنا برلا وراي فلكوت. يزهقني مسكين النات ونتوان سمات. ما دانت موسى داكم ملهو. من ما ينتقلوا على تمسمات الفلك. دونك على المطعم دي. بدأني كرتاه. كذا جاوب هذا أنت ما يتحشى. بروك أنت موتا. دين إنه هنا النجار كذي بفت مرة ده تال شالكوت. إنزين مصر يزيلين ده. كاتوا بالجاي ثنياج بالجى. إني قوة قصا يجني أركوشنجي. هيدش كذا دمي على أركوشن. أكسيون ميجازو تنسوتش. كذا رك يجيبوا لنا دينه ما تسلم كنه. من؟ أنجي بتنوريك اللي نبي. نفس طور النور شاطا كيف عندي اني لا ما وصلني مرطاوت بين كما موتي لفيت امي ما بالفلك اما አባባት ነግረን ከሁኔታዎቹ እንደምትወድ ማረዳት ይችላል እኔ ከሩጅ ለምንድን ነው ስከዛ ይድረስ ይወንድ ጓደኛዬ ያው ሁሉም በጊዜ አይደለም ሰሞኑን ግን ከባድ የባህሪ ለውጥ አለ ከኔ በላይ ደስተኛ የለም አመት ለምን ከጁስ ጋር ተጀመርኩዋል በጣም ደስተኛ ነኝ ያለው بتعمل مودش
ከመቼ ጀምሮ ነው አንቺ መጠጠተሽ እንደ ጎረምሳ ከምሽቱ አራሳለኝ ቤት መምጣት ጀመርሽ? መቼም ይቅርታ አላደረግሽ። አጅሪት ምን አባሽ መንገሽ መጣሽ? እኔ አናፍቅሽም አላፍቅሽም ይናፍቅሽ እንጂ እና ዘፈትኩ እኔ ምናፍቀኝ አንቺ ብለሽ ነው። እናትማ እንደሌላ አይችባለሽ። እህቴ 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 ሜሪ ሜሪ ሞተች እንዴ? እሱ እሷን ገላ በነጻነት አይደለም እገለዋል። ሴት አይገባ ሴት አይገባ ምን ማለት ነው ሴት አይገባ? ማታ ያዩትን ውበት ያዩባት የምጀምሯት ሀገሪቷ ሰፍታ ሰፍታ ዓለም ልታክል ሂጂጂጂ ውቅያኖሱ ራሱ ጠቧታል። የእናት ወርጅን ጉርጉር ነው ሲባል አልሰማሽ? አንተ ልጅ ከእነዚህ ልጆች ጋር ሌላ ነገር አስባለ። ግን ህይወቴ ውስጥ የሆነ ሙቀት ነገር ጨምራበታል። ባለራይ ከችግር ፈጅ ይሻላል። አረባ ከረባ ከእንደሱ አይደለም የሚባለው። ቢሆንም ግን ደስ ብሎኛል ወድጃዋ። ውድም ቆንጆ ናት ፍክት ያለች። ለሁሉም ነገር ቀስ ብለሽ ትደርሽበታለሽ። ወድጃዋለሁ አሰሚ። እናንተ ምን ላረገ ነው? እትዳር አይደለም ላዳር እንደማትሆን ጥንቅቄ ማቅ ያዳዳለች። ይሄ ሐሳብ አይደለም ሎጂክ እንዳደረግም ብሽሽ ደረኛት ነው አድርኩ አብረሽ አድረሽ ምን አገባህ? ሲንቁኝ እናደዳለሁ አይደለም አብዳለሁ እገልሻለሁ። እንዳትከተለኝ። ምን አይነት ቤተሰብ ነው ያሳደገሽ? የሀገር ክብር የሚሰማ የወታደር ልጅ ነኝ። እሺ እሺ አሁን ምንድነው ማድረግ የምችለው? ምን አገባህ? ከነጻነት ይናወሽልኝ። አንቺ ልጅ ግን ለሰው ልጅ ክብር የለሽም እንዴ? ምንድነው ክብር? ምን ያልሽ ነው እንጂ? እየጮክብኝ ነው? እጮባለሁ። እባክሽ ምንድነው ያረክሻትማ? ሁን ብለሽ ነው ያንዳንዱ ነገር የምታረጊው? ግን ጤነኛ ነው? አፍር ብላ ድንገት ብላ የበደለሽን ስትረሽ ነው ስቃይሽን የምትረሽ ነው አለ። የሰው ልጅ በምድር ለመኖር ምክንያት የሚሆነው ነገር ያስፈልጓል። ምኞቱ፣ አላማው፣ ግቡ፣ ቤተሰቡ፣ በሱ መግደል የሚጎል በሱ መኖር የሚኖር ብቻ እንዲታገል አቅም የሚሰጠው ነገር። እናቴ ሻይ ቡና እየሸጠች ጥሩ ትምህርት ቤት አስገባችኝ። እኔም ዩኒቨርሲቲ በሚያስገባ ጥሩ ነጥብ ነበረኝ። ታዲያ ለምንድን ነው ትምህርትሽን አልቀጠልሽ? አልቻልኩም። ለምን? ሴት አይገባ ምን? አየሽ ሴት ልጅ በደንብ መከታተል ነው። ሌላ ባይ ቅዳሴ ለምን ነው? እሺ ንቆኝ ቅዳሴ ምን አይነት ሰብስቶ ይጣ ነው ባክ? ልጆቹ እኮ ገና እኮ ጻናት የኔዋ ነች እንጂ የኔዋ ማለት ምታሯሩጠኝ አመጣችልኝ እንዴ? መጣለሽ ሴት ሆነሽ ስልክ ትሰርቀለሽ? ምንም ብታጠጣችሁ እሺ ወንድሜ እኮ እስካሁን አለው ወይ? እናንተ ምን ላረጋግጥ? ደስ ያለሽ ካልደበረሽ ሆን ነገር ልነግርሽ ነበር። ምንድነው እንጂ አብረሽ አጥሽ ነው ሲሰምቻለሁ ማለት ነው። እየተዘላዘልክ ያለው እናቷ የማንንም ማንሶላ አጥባ እሷ በየክለቡ ከምትዞር ሴትኝ ያደርጋል። የሀገር ክብር የሚሰማ የወታደር ልጅ ነኝ። ምን ቀርጂ ምንልሽ? እስካሁን የከፈልኩልን መስዋዕትነት አይፈቅድም። ለተመለሽ ሴት አትገባም ከተባለ ሴት አትገባም። ምን አገባ ጉርጓድ ገባ።